እንደምን አላችሁ የተወደዳችሁ ተመልካቾች ለዛሬ ከኢንጂነሪንግ ማትማቲክስ 1 ማለት ነው ቻፕተር 1 እንጀምራለን ቬክተርስን በተመለከተ ማለት ነው አንድ ኤግዛምፕል አብረን እንሰራለን ቆይታችሁ ከኔ ጋር እንዲሆን ጋብዛችኋለሁ በቀጣይም በማትማቲክስም በፊዚክስም የተለያዩ ፕሮብለምስ እና ኤግዛምፕልስ እንሰራለን ስለዚህ ቻናሉን እንድትመለከቱን ሰብስክራይብ እንድታደርጉ ጋብዛችኋለሁ ወደ ጥያቄው ልሄድ let v be a vector with initial point a 0 0 and terminal point b 3 2 and let u be a vector with initial point c 1 3 and terminal point b 4 5 show that v equals u ስለዚህ ጋር የተጠየቅነው ምንድነው ቬክተር v ፖይንት a እና ፖይንት b ከa ተነስቶ b ጋር የሚደርስ ቬክተር ነው ፖይንት u ደግሞ ከc ተነስቶ d የሚደርስ ቬክተር ነው ስለዚህ ሁለቱ ቬክተሮች እኩል መሆናቸውን አሳዩ ነው የሚለው ኦኬ እዚህ ጋር ሁለት ቬክተሮች እኩል ናቸው የምንለው ሁለት ኮንዲሽኖች ሲሟሉ ነው አንደኛው እኩል ሌንግዝ ሲኖራቸው ነው same length of vectors we can determine length of vector v and length of vector u if their length is the same so one criterion for equality of vectors is satisfied ማለት ነው ያንን እናረጋግጣለን ማለት ነው እያንዳንዱ ቬክተር ሌንግዝ ማግኘት ማለት ነው ወይ ማግኒቲዩዱ ማግኘት ማለት ነው ሁለተኛው ደግሞ ዳይሬክሽናቸው እኩል መሆኑ ማለት ነው ዳይሬክሽናቸው ያው በአይጄ ቬክተር እንገልጸዋለን ሶ ዳይሬክሽናቸው እኩል ከሆነ ኦር ስሎፓቸው ማለት ነው ጀስት እኩል ኦሪየንቴሽን ኦር ስሎፕ ካላቸው ዳይሬክሽናቸው እኩል ነው ማለት ነው ስለዚህ በዚህ መሰረት ሌንግዛቸውና ዳይሬክሽናቸው እኩል ከሆነ ሁለቱ ቬክተሮች እኩል ናቸው ይባላሉ ማለት ነው ስለዚህ ይሄንን ቼክ ለማድረግ ነው የምንሄደው ከሌንግዝ ካልኩሌሽን እንጀምር ሌንግዝ ካልኩሌት ለማድረግ ለምሳሌ ሌንግዝ ኦፍ ቬክተር v that is ab ያልነው ማለት ነው ፖይንት a እና b እሱ ለማግኘት ምንድነው የምናደርገው a መነሻ ነው b መድረሻ ነው ስለዚህ የa ኮኦርዲኔት 0 0 ነው የb ኮኦርዲኔት ደግሞ 3 2 ነው ስለዚህ የb x ሲቀንስ የx 3 - 0 the whole square የby እና የay ሲቀናነሱ ደግሞ 2 - 0 0 ይሆናል so this squared ከአንደር ሩት ስናወጣው ማለት ነው that root of 13 ይመጣል ማለት ስለዚህ root of 13 ይሄ የቬክተር v ወይ ደግሞ የፖይንት የላይን ab ሌንግዝ ነው ማለት ነው ኦኬ ወደ ሁለተኛው ስንሄድ length of line cd ወይም ቬክተር u ይሆናል ማለት ነው እዚህም እንደዚሁ ፖይንቶች ተሰጥተውናል የc ፖይንት 1 እና 3 ነው የd ደግሞ 4 እና 5 ነው ስለዚህ እነዚህን አንቀናንሰን ስኩዌርድ አድርገን አንደር ሩት ስንሰራ root of 13 ይመጣል ማለት ነው ስለዚህ length of vector v እና length of vector u እኩል ሌንግዝ አላቸው ማለት root 13 አላቸው ማለት ስለዚህ በሌንግዝ አንፃር እኩል ናቸው ኢኳል ቬክተርስ ለመሆን አንዱን መስፈርት አሟልቷል ማለት ነው ኦኬ ወደ ሁለተኛው እንሂድ ሁለተኛው ደግሞ ካልኩሌሽን ዳይሬክሽን ነው ዳይሬክሽን ያው ስሎፕ ማለት ነው ሶ የab ስሎፕ ለማግኘት just y2 - y1 over x2 - x1 ብለን ነው የምናገኘው y2 is 2 y1 is 0 x2 is 3 x1 is 0 so simply ይሄ 2 over 3 ይመጣል or 0.67 እንደማለት ነው slope of ab is 2 over 3 መጣ ማለት ነው let us check for cd slope of cd ለመስራት y2 - y1 over x2 - x1 ነው y2 of d ማለት ነው የd y ኮምፖነንት ማለት ነው that's y ኮኦርዲኔቱ 5 ነው የc y ኮኦርዲኔት 3 ነው 5 - 3 2 ይሆናል 4 - 1 3 ይሆናል 2 over 3 መጣ ስለዚህ በዚህም ስንመለከት በዳይሬክሽን በስሎፓቸው ኦር በኦሪየንቴሽናቸው ስንመለከት ሁለቱም 2 over 3 መጡ so they have the same direction ማለት ነው so what we can conclude is that same direction አላቸው same magnitude or length አላቸው ስለዚህ ሁለቱ ቬክተሮች እኩል ናቸው ማለት ነው ግራፊካሊ ይሄንን እንግለጸው ይሄ x አክሲስ ቢሆን ይሄኛው y አክሲስ ቢሆን ግራፊካሊ ምን ይያለ ነው የቬክተር v ፖይንቶች a እና b ናቸው የቬክተር u ኮምፖነንቶች ደግሞ ፖይንቶች ደግሞ c እና d ናቸው so a 0 0 ላይ ነው ያለው c ደግሞ 3 2 ላይ ነው ያለው እንደምትመለከቱት I mean b ማለት ነው c ደግሞ 1 3 ነው ኮኦርዲኔቱ የተሰጠን d ደግሞ 4 5 ነው የተሰጠን ስለዚህ እነዚህን አስቀምጠናል so let us construct line ab of vector v and cd of vector u ማለት ነው ኦኬ
ስለዚህ ሌንግዝ ኦፍ ላይን ኤቢ ሩት 13 መጥቷል። ሌንግዝ ኦፍ ላይን ሲዲ ኦር ቬክተር ዩ ደግሞ ሩት 13 መጥቷል። እኩል ናቸው ማለት ነው። ኦኬ ሶ ስሎፑን ለማግኘት ደግሞ እዚህ ጋር እንደምትመለከቱት የኤቢ ሆሪዞንታሊ ጀስት ሌንግዙ 3 ነው። ቨርቲካል ደግሞ ሌንግዙ 2 ነው ማለት ነው። ዛት ኢዝ ስሎፑ ምን ይሆናል ማለት ነው? 2/3 ይሆናል ማለት ነው። ቅድም የመጣለን ዛት ኢዝ ዳይሬክሽን ማለት ነው። እዚህ ጋርም እንደዚሁ ዳይሬክሽኑን ለማግኘት አሎንግ ኤክስ እንደምትመለከቱት ይሄው ይሄ 4 ነው። እዚህ ጋር 1 ነው። 4 ሲቀነስ 1 3 ነው። እዚህ ጋር 3 ይመጣል። ቨርቲካሊ ደግሞ እቺኛው 5 ላይ ነው ያለችው፣ እቺኛው 3 ላይ ነው ያለችው። 5 ሲቀነስ 3 2 ይመጣል። ስለዚህ 2/3 ይመጣል። 2/3 ይመጣ ማለት ስለዚህ የቬክተር ዩም የቬክተር ቪም ስሎፓቸው እኩል ነው ማለት ስለዚህ በዚህ መሰረት ቬክተር ዩ እና ቬክተር ቪ እኩል ናቸው እንላለን ማለት ነው። ለዛሬ ቀለል ያለ ነው ያዝኩላችሁ። በቀጣይ ደግሞ በተለያዩ ጥያቄዎች እንደዚህ እንገናኛለን። አዲስ የሆናችሁ አንደኛ ዓመት ተማሪዎች ይሄን ብትመለከቱት በጣም ይጠቅማችኋል። ኮንቲኒዩስሊ ፊዚክስ ማትስ እለቃለሁ። ቻናሉን ሰብስክራይብ እንድታደርጉ ሌሎች እንድጠቁማቸው በቴሌግራም እንድንገናኝ በተመሳሳይ ስም አካዳሚክ ወርልድ ኢቲኤች የሚል አለ እዛ እንድንገናኝ ጠይቃችኋለሁ። ለዛሬ ግን ጨረስኩ። ደህና ሁኑ።